ፈረም ኩና ሰው ባላለሁ የትምህርት ደረጃዬ 3ኛ ዲግሪ ነው በማቴማቲክስ እና አሁን ያለሁት ወሎ ዩኒቨርሲቲ ነው የምሰራው። የ3ኛ ዲግሪዬን የሰራሁት አሜሪካ ሀገር ነው። ዩኒቨርሲቲ ኦፍ ሳውዝ ፍሎሪዳ የሚባል ዩኒቨርሲቲ ነው። በጣም የታወቀ ማቴማቲሻን አሜሪካ ሀገር ነበር። ያው በ2020 በፈረንጆች አቆጣጠር ከዚህ ዓለም በሞት ተለይቷል። ፕሮፌሰር ኒረንበርግ ነበር የሚባለው። ኮራት ኢንስቲትዩት ኦፍ ቴክኖሎጂ የሚባል አለ፣ ኒውዮርክ ዩኒቨርሲቲ የሚባል ኒውዮርክ ነው። ያ ሰው በጣም ወል ነውን ማቴማቲሻን ስለነበረ ማቴማቲክስ ሪዛልቱን ዲስከቨር በሚያደርግበት ጊዜ ግልጽ ያልሆነለት ወይም ደግሞ እንደ ፕሮብለም ሆኖ እሱ ግን ሊሰራው ያልቻለ ፕሮብለም ሴት አድርጎ ለ47 ዓመት ያህል ያ ሴት ያደረገው ፕሮብለም ሶሉሽን ሳይገኝለት ቆይቷል ማለት ነው። ይህንን ፕሮብለም ወይዘር ኢት ሃዝ ፖዘቲቭ ሶሉሽን ኦር ኔጌቲቭ ሶሉሽን ለመስራት ሙከራ አድርግ ነበረ። በዋናነት አሁን ባለ በዚህ ፐብሊሽ ባረኩት ፔፐር ላይ የፕሮፌሰሩ እንደ ጥያቄ አድርጎ ያቀረበውን ፕሮብለም የሂሳብ ፕሮብለም ኮምፕሊትሊ ሶልቭ አድርግ ያለው በዛኛው ቴረም ፕሩፍ በተደረገው ቴረም ወረቀቱ ላይ ባለው አርጊመንት እና ቴረም መሰረት ማለት ነው። አዲስነቱ ሳይሰራ መቆየቱ ነው። ያ ሰውዬ ለሆነ ሪኳየርመንት ለሆነ ለሚሰራው ሪሰርች አስፈላጊ ነው ብሎ ይሄ ነገር ኢዝ ትሩ ኦር ኢዝ ኢት ፎልስ ብሎ ነው ያስቀመጠው እና ትሩም መሆኑም ወይም ፎልስ መሆኑ አልታወቀም ላለፉት 47 ዓመት ማለት ነው። እና ስለዚህ ማንም ሳይሰራው እንግዲህ በዓለም ላይ ነው የሚታወቀው ፕሮብለሙ። ማንም የሰራው የለም በዛ ፊልድ ስለሆንኩኝ እኔ ስሞክረው ቆይቼ መጨረሻ ላይ ይህንን ሪዛልት አገኘሁኝ ማለት ነው። የሳይንሱ ሪሰርች አካሄድ ፔፐሩን ከሰራ በኋላ እና እርግጠኛ ከሆንክ በኋላ ወደ ፐብሊሸር ይላካል። ፐብሊሸር ማለት ጆርናልስ አሉ። ለምሳሌ ጆርናል ኦፍ ማቴማቲካል አናሊሲስ፣ ጆርናል ኦፍ ፊዚክስ፣ ጆርናል ኦፍ ፍሉድ ሜካኒክስ የሚባሉ ጆርናል የሚያሳትሙ ኢንስቲቱሽንስ አሉ። ለነዛ ይላካል። እነዛ ከተላከ በኋላ ሚኒመም 3 ሪቪው የሚያደርጉ ሪቪወርስ ያዩታል ማለት ነው። እነዛ 3 በፊልዱ ኤክስፐርት የሆኑ ተመርጠው በኢዲተሩ ተመርጠው እነዛ 3 ሰዎች እንዲያዩት ይሆናል ማለት ነው። እና የነዛ 3 ሰዎች ሪቪው ከመጣ በኋላ ነው ፐብሊሽ የሚደረገው ማለት ነው። እና ያ ፔፐር እነዛን ፕሮሰስ አልፎ ነው ፐብሊሽ የተደረገው። እና ኦልሬዲ ጀስት ሬጉላር እንደ ሬጉላር ፔፐር የሆነ ጆርናል ላይ ፐብሊሽ መደረጉ ያው ኦሪጂናሊቲው ነው የሚያሳየው ማለት ነው፣ በዛ ሂደቱ ስላለፈ ማለት ነው። ወደ ፊዚክስ አፕሊኬሽን አለው። ለምሳሌ ይሄ የሰራሁት ለምሳሌ የሆነ ኦብጀክት አለ እና ቴምፕሬቸር ዲስትሪቢሽንን ለማወቅ ይህንን ኢኩዌሽን መጠቀም ይቻላል። እኔ አሁን ባየሁት መሰረት ማለት ነው። ሚኒማይዜሽን ፈንክሽናልስ አለ፣ ማክሲማይዜሽን ፈንክሽናልስ አለ። ፈንክሽናልስ የምንላቸው በሂሳብ ምንድን ነው እንግዲህ፣ ለምሳሌ አፕሊኬሽን ላይ ከሄደ ሚኒማይዝ ኦፍ ለምሳሌ ኮስት ፋንክሽን የምንለው አለ። ለምሳሌ የሆነ ነገር ሲሰራ ኮስት አለው፣ ቬሪየብሎቹ አሉ። እነዛ ቬሪየብሎች ተጠቅመን ኮስቱን ሚኒማይዝ ማድረግ ይቻላል። ዋት ቬሪየብልስ ቫሊዩ ቢሰጣቸው ያ ኮስት ፋንክሽን ሚኒማይዝድ ይሆናል። ፕሮፊት ማክሲማይዜሽን የምንለው አለ። ፕሮብለሞች ናቸው እነዚህ ሁሉ። የሆነ ፊርም ላይ ፕሮፊት ፋንክሽን ይፈጠራል። ምክንያቱም ኮንዲሽንስ አሉ፣ ኮንስትሬንትስ አሉ። እነዛ ኮንስትሬንትስ ወደ ሂሳብ ሞዴል ይቀየሩና ያን ፕሮፊት ፋንክሽኑን ማክሲማይዝ ማድረግ እንችላለን አንችልም የሚሉ ጥያቄዎች በሂሳብ ዓለም ይመጣሉ። ስለዚህ ይህንን ሪዛልት ለነዛ አይነት ፕሮብለምስ አፕላይ ማድረግ ይቻላል። ያው ተስፋ ለመስጠት ነው ማለት መስራት እንችላለን፣ እኛም መስራት እንችላለን። ሁልጊዜ ራሳችን የማንችል ሰዎች ሆነን ነን ብለን ማሰብ አይገባንም። ሌላ ቦታ ካልሄድን ወይም ደግሞ ውጭ ሀገር ካልሄድን
ወይ አውስትራሊያ ካልሄድን፣ ወይ ስዊድን ካልሄድን፣ ወይ ሌላ ቦታ ውጭ ሀገር ካልሄድን ሳይንስ ወይም ደግሞ ሂሳብ መስራት አንችልም ብለን እንዳናስብ የተወሰነ ሰዎች ይህን የሚያዩ ምናልባት ኢንስፓየር ይሆናሉ በሚል ሀሳብ ነው።